አብዲ በኢትዮጵያ ውስጥ ስንት ብሔር ብሔረሰቦች አሉ? በኢትዮጵያ ውስጥ ስንት ብሔር ብሔረሰቦች አሉ ወይም ቋንቋዎች አሉ? 89 በእርግጠኝነት ይሄ አወዛጋቢ እስካልሆነ ድረስ በእርግጠኝነት ተናገር። አታውቀውም? ተዘፈቅ። ይሄ እርግጠኝነት ነው። አወዛጋቢ ያለ እንትን ከባድ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እና የተከበራችሁ የፊሎዋ ዴቶፕ ቻናል ቤተሰቦች እንደምን አላችሁ? አልሐምዱሊላህ ሁላችንም ሰላም ነን። ያው ጠፋ ጠፋ እያልን ነው፣ ቢዚ ስለሆነ ነው። ኢንሻአላህ እንገባለን፣ አዳዲስ ነገሮች እንዘልቃለን። ዛሬ ኢንሻአላህ የሚያዝናና ደስ የሚል ነገር ይዘንላችሁ ቀርበናል። ኢንሻአላህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጠይቃለን ማለት ነው። እህታችን ሀያትና ወንድማችን አብዲ ያው በፉክክር ላይ ሆነው ማን ያሸንፍ እየተባባሉ መንገድ ላይ ሆነው እየተጠባበቁ ነው ማለት ነው። በጥያቄ ጥያቄውን የመለሰ ኢንሻአላህ ከውሃ ነፃ ከመንቦጫ ነፃ ይሆናል ማለት ነው። ጥያቄውን ያልመለሰ ደግሞ ለአንድ ደቂቃ ያክል በውሃ ውስጥ ይሆናል። ከላይ ጀምሮ አፍንጫውንም አፉንም አፍኖ ምን ያህል ከባድ እንደሆነ ብዙም ትናልልም ማለት ነው። ኢንሻአላህ ከመጀመሪያው ከአብዲ እጀምራለሁ። የመጀመሪያ ጥያቄ አብዲ ተዘጋጅ ማለት ነው። አብዲ በቅሎ በስንት ወሯ ትወልዳለች? አልተመለሰም ወደ ውሃው። አንድ ድል አብዲ በፈቃደኝ ለአንድ ደቂቃ እንደምታየት ፉክክሩ ከባድ ነው። ኢንሻአላህ በቅሎ መውለድ አትችልም ሙለጃት ትችልም ነበር ምንሱ በሰባት ነው ብሏል። እህታችን ሀያት ማለት ነው። ያው ጊዜም ብዙም ስለሌለን ቶሎ ቶሎ ነው የምንልሽ። እንቁላል ሳይጥሉ የሚራቡ አዋፎች ወይም ወፎች ማለት ነው ምንድን ነው? መስላል የሌሊት ወፍ። የሌሊት ወፍ ማሻአላህ፣ በትክክል ተመልሷል። ማሻአላህ ማሻአላህ። ሶስተኛ ጥያቄ ህፃን ልጅ በስንት ወሯ መራመድ ወይም መቆም ትችላለች? ይህን እንግዲህ ብዙም የሚጠፋው ሰው ይኖር አይመስለኝም። ይህ ማወዛጋቢ ስለሆነ ያው ብዙም እንትን እንደት ተናገር። ሙሉ በሙሉ እርግጠኛ ነህ ወይንስ ያኔ በእርግጠኝነት? ሴት ልጅም ሆነ ወንድ ልጅም ሙሉ በሙሉ በእርግጠኝነት በስጠኝ ወሯ በስ እርግጠኛ ነኝ። ምን ያስጋችኋል? ምክንያቱም ልጆች ብዙ ጊዜ ጤናማ የሆኑ ልጆች ፈጥነውም መራመድ ወይም መቆም ስለሚችሉ ያው አወዛጋቢ ስለሆነ እስከ አመቱም ሊቆዩ እስከ 10 ወርም ከስምንት ወር ጀምሮ ሊቆዩ ስለሚችሉ ስለሚቆሙ በስምንት ወሯቸው የሚቆሙ አሉ። እና ይህ አወዛጋቢ ነው። ብዙም እንትን አለህም አልፈሃል ማለት ነው። ሀያት ማለት ነው ስምንት ወር ምናምን ያው በስምንት ወርም በዘጠኝ ወርም እንትን ይላሉ እንዲህ ልጆች እንዲህ ጤንነታቸው ነው። ሀያት ማለት ነው። ህፃን ልጅ በስንት ወሩ ጥርስ ማብቀል ይጀምራል? በሰባት በእርግጠኝነት ነው? በስድስት እርግጠኛ ነሽ? በሰባት በሰባት እርግጠኛ ነሽ ወይ? አወዛጋቢ እርግጠኛ በሰባት ወሩ ጥሎ አሁንም የእሷ ልክ እንዳንተው ጥያቄ ነው። ጥርስ ማብቀል ወይ ስሙ ጥርስ ማብቀል ወይም መቆም የሚቻለው ያኔ እንደ ጤንነታቸው ነው ብያለሁ። በስድስት ወርም ጀምሮ ከስድስት ወር ጀምሮ እስከ አመት ባለው ሰዓት ጥርስ የሚያበቅሉ ልጆች አሉ። በመካከልም ደግሞ ጥርስ የሚያበቅሉ ስላሉ ይህ ማወዛጋቢ ስለሆነ እንለፋቸው። እሺ፣ ሁለት ጥያቄ ተጠይቃቸዋል። ሶስተኛ ጥያቄ አብዲ፣ በኢትዮጵያ ውስጥ ስንት ብሔር ብሔረሰቦች አሉ? በኢትዮጵያ ውስጥ ስንት ብሔር ብሔረሰቦች አሉ ወይም ቋንቋዎች አሉ? 89
በእርግጠኝነት ይሄ አወዛጋቢ እስካሁን ድረስ በእርግጠኝነት ተናገር። አታውቀውም፣ ተዘፈቅ። ይሄ እርግጠኝነት ነው። አወዛጋቢ ያለ እንትን ከባድ ነው። ከአንድ ደቂቃ በላይ እንዴት ነው? ተመችቶሃል? ከባድ ነበረ። 84 ብሔረ ብሔረሰቦች ወይም ደግሞ ቋንቋዎች አሉ ማለት ነው በሀገራችን። ጥያቄው ተመለሰም። ቀጣይ እህታችን ሀያት በኢትዮጵያ ውስጥ ከ84 ቋንቋዎች መካከል በኦሮመኛ ገለቶሚ ማለት ምን ማለት ነው? ገለቶማ ማለት አመሰግናለሁ እንደማለት ነው። ማሻአላ አለክ፣ በጣም ጥሩ ነው። ጥሩ መልሰሻል። አብዲ አሁንም እንደዚህ ወደ ቋንቋ ነው የምሄድልህ። በትግረኛ ጽብቅዩ ማለት ምን ማለት ነው? ጽብቅዩ ማለት ምን ማለት ነው? ጽብቅዩ ማለት ቆንጆ እንደ ማለት ነው። ያው አልመለስክም፣ አሁንም ተነክረሃል። አራተኛ ጥያቄ በስልጠኛ ፈያንክ ማለት ምን ማለት ነው? ፈያንክ ማለት እንዴት ነው? አይ በስልጠኛ ፈያንክ አይነኩም ማለት ነው። ተመልሷል፣ ወደ ተመልሷል። ያ እሷ ጥያቄ የሚመጣላት ነው። ታወቀች አትገባም ማለት ነው። አንተ እየተሸነፍክ ነው ያለው። እንግዲህ በቦነሳችሁ ምናልባት የምትፈዋገር ይሆናል። እሺ እንዴት ነው መሸነፍ ያክል? ምን ያህል ስሜት ተሰማህ? አብዲ ምን ተሰማህ? አሁን በአሁኑ እስካሁን ድረስ እሷ አልተነከረችም፣ አንተ እየተነከርክ ነው ያለው። ያኔ ጎብ አሸንፋለሁ ብለህ ታስባለህ? ከአንድ እስከ አምስት ባለው ጥያቄ ወዲህ አብዲ ስለተሸነፈ እስኪ ካሁን በኋላ ያለው ቻንስ ደግሞ አናውቅም፣ እስኪ እናያቸዋለን። ስድስተኛ ጥያቄ ከኢትዮጵያ ውስጥ ማለት ነው፣ ኢትዮጵያ ውስጥ ሆኖ ያኔ ኢትዮጵያ ውስጥ ጠቅላይ ሚኒስትሮች አሉ ማለት እኛ ያኔ የማናውቃቸው የምናውቃቸው፣ ከነዛ መካከል ከጠቅላይ ሚኒስትር ከኢትዮጵያ ጠቅላይ ሚኒስትር መካከል አምስቱን ጥቀስ። ዶክተር አብይ አብይ ምን ያሉ ነው የሞቱ? አሁን የኢትዮጵያ ተሾሞ ጠቅላይ ሚኒስትርነትን ይዘው በነበሩት ያኔ አምስት መንግስቶች እንታውቃቸው። አንድ ሁለት ሶስት፣ እነዚህ ነው የምታውቀው። ማሻአላ ሶስቱን መልስሃል። ስለዚህ ይታልፋል። እሺ እህት ሀያት ማለት ነው። በኢትዮጵያ ውስጥ በአማራ ክልል ውስጥ ደስ የምትለው ከተማ፣ ህዱብ የምትል ከተማ፣ ምርጥ ከተማ፣ አረንጓዴ የሆነች ከተማ አለች። ያቺ ከተማ ማን ትባላለች? ምፈሪ ማይስ ጋር ወይስ ወደ ገባለ? ቆይ ራሷ ትግባ። ሀላስ ነው ጣፋ። ባህር ዳር ነው። በአማራ ክልል ዋና ከተማ ነው። አስገኝ ባህር ዳር ጋር ያለ ምንድን ነው ያ? ቀጠል ማለት ነው። ኢንሻአላህ ያህያ ልጅ ስም ምን ትባላለች? ሀያት ማለት ነው። ለማዲያ ከሆኑ እንስሳቶች መካከል የዱር አንድ የቤት አንድ ለማዲያ የሆኑ ድመት ከዱር ብዬ ነው የማስበው። ከዱር እንስሳ ከቤት እንስሳ ፍየል የቤት እንስሳ ናት። እሺ በቃ ክላስ ተመልሷል። አብዲ ጠይብ። አብዲ በኢትዮጵያ ውስጥ
ኢትዮጵያ ውስጥ እንግዲህ በአማራ ክልል ባህር ዳር ካን በኢትዮጵያ ደስ የምትለው ከተማ በአማራ ባህር ዳር ካን በኢትዮጵያ ውስጥ አሁንም በደቡብ ክልል ውስጥ ማን የምትባለው ከተማ ነው ደስ የምትለው? ያኔ ደስ የምትል ብሔራቸው ምግባቸው ሁሉ ነገራቸው ደስ የምትል በደቡቦች አሉ፣ ብዙ ከተማዎች አሉ። ግን በብዛት ያኔ ሙስሊም አገር ናት ብለን የምናያት ሀገር ማን ናት? ጅማ ደቡብ አይደለ? No, ለኢድ ምናምን ነገር አሸናፊ ቁርአን ምናምን የቀራው ልጅ እዛ ላይ ኢድ ለኢድ ያፈጥር አሳልፎበታል። እንግዲህ ብዙም መናገር አያስፈልግም፣ ተናገር። ግን አንተ እዚህ እያለ አይዋ ከዱባይ አሸናፊ ሆኖ ሄጆ እዛ አልፍጥ ላይ ተንትንብሎበታል ማለት ነው። አሸናፊ ሆኖ የኛን ሀገር አሳውቆ እንትን ብሎ ማለት ነው። ማለት ኢትዮጵያን በሙሉ እንትን ብሎ አስጠርቶ አቀባበል ተደርጎለት በሮመዳን ውስጥ ማለት ነው። ሮመዳን እንደውም ይመስለኛል 19 ላይ አልፍጦር በሳለ መነስከው ማልሙሄም ወራቤ ከተማ ናት። ስልጤ ወራቤ ስልጤያችን ሀያት አንድና የመጨረሻ ጥያቄ ነው የምጠይቅሽ። እስካሁን ድረስ አንቺ አንዴ ብቻ ነው ውሃ የተነፈሽው? ያኔ ምን ያህል ስሜት ተሰማሽ? እሱ እንደሚያሸንፍሽ ነበረ ያኔ ውስጥሽ እንትን ያለው። አሁን ግን ምን ያህል ስሜት ተሰማሽ? ደስ ብሎኛል፣ ግን መነከር በጣም ከባድ ነው። እንዴት ነው አፍንጫን አፍን አይንን ምናምን ነገር መንከር ምን ያህል ስሜት በዛችሁ? ባንዱ እኔ በራሴ ውሃ በጣም ነው የምፈራው፣ እና እሱ ግን ይህን ሁሉ ሲነከር እኔ እንጃ በሱ ቦታ ላይ ብሆን እኔ አልነከርም። ከባድ ነው እንግዲህ። ምክንያቱም እኔ ስፋሽ የመያዝ አቅም የለኝም፣ ተነፍሳለሁ ውሃ ውስጥ ሆኜ ማለት ነው። ስለዚህ በዛን ሰዓት ደግሞ ውሃውን የመጠጣት እንትን ስላለ ለሞትም ሊያጋልጥ ይችላል። ትንሽ ብትሆን ውሃይቱ ግን ትን ይላል ወደ ውስጥ ስበዋለሁ፣ ግን በጣም ከባድ ነው። አሁን የሁላችሁም ቦነስ እንትን ስሜት የሚገልጽ ነገር የምትነግሩኝ እናንተ አሁን ለኢትዮጵያ ምን ትመኛላችሁ? ሁለታችሁም ለሁላችሁም የምሰጣችሁ ማለት ነው። ኢትዮጵያ ላይ ይሄ ነገር ቢኖር ደስ ይለኛል ብለን የምታስበው ነገር ካለ ምን ቢኖር ደስ ይላል? ኢትዮጵያ ላይ ሰላም በምድ በጣም ትልቅ ደስተኛ ነው። ማሻአላ ኑሮን በጣም ተወደዋል። እንደሚቀንስላቸው ለቤተሰቦቻችን ደስ ይለኛል። በዛ ላይ በጣም ይህንም እሱ እንዳለው ነው። ለኢትዮጵያ በዚህ ሰዓት የሚያስፈልጋል ነገር ቢኖር ሰላም ነው። ሰላማዊ ይብዛ በቃ። ሁላችንም በሀገራችን ላይ ሰላማችን በዝቶ እንድንኖር ረብሻው ሁሉ ወደዛ ሄዶ ሰላም እንድንሆን ነው። ማሻአላህ አገላለጻቸው በጣም ደስ ይላል፣ ፉክክራቸውም ደስ ይላል። አለ ሀገራችንን ይህ አብዲ ለጊዜው ተሸናፊ ተሸናፊ ሆናል። አሸናፊዋ ደግሞ ጨዋታ ማለቴ ነው። ኢንሻላህ እሺ፣ ውድ ቤተሰቦች ዛሬ እንግዲህ እንደምታዩት እኔ አሸንፍ ያለውኝ ማለት ነው። አብዲ ወደ 6 ጊዜ ሆነን ኋላ የተዘፈቀው፣ እኔ ግን አንድ ጊዜ ነው የተዘፈቅኩት። ግን በጣም ከባድ ነበረ። በማሸነፌ ደስ ብሎኛል። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና